አሁንስ ለየላት እቺ ልጅ? እሷ ምን ታርክ? አንተ ነህ እንጂ እንዲያርካት። እኔ ደግሞ ምን? ይሄው እንደጎረምሳ ኩለለሊት ድረስ እንድታስጠብቀና ያደረካት አንተ ነህ። አይ እንግዲህ እንዴት እኔ ለማምሸቷና ለማደሯ ምክንያትም ሆኖ ምን ነው በእንቁላሉ ጊዜ በቀጣሽኝ አይደለም ይባለው? ልጅቷን ስታሳድግ የተንከባከብካት መስሎ ስታቀብጣት ይሄው እንዲሆን አደገች። ዛሬ ይዘራሁን ታጭዳለህ። አረ ተይ አረክ፣ እንደዚህ ያልስሚን አታድርግ። እኔ ለልጆች ያልሆንኩት ነገር አለ? ትልቁንስ ልጅ ያስተምሪ ለወግ ለማድረግ ያበቃሁትን አይደለም? ምን ነው ታዲያ ይችኛዋ ልጅ እንዲህ ሰው ናቂና ዱርዬ ሆነች? እሱንማ እግዚአብሔር ይወቀው። በመቅጣትማ እኔስ ቀጥቻት የለም፣ ፈጣሪ መልሳት እንጂ። አረ ወዲያ አትታደይ ብሎኝ ነው እንጂ ይችን ልጅ ብሎ ይሰጠኝ። ታይ ፈጣሪን አታማሪ። እስኪ ተመልከት፣ በወንዱ ልጃችን ያላየነውን ፈተና በሴቷ ልጃችን የሚያሳየን። ከክብራችሁ ሁነሱ ሲለንም አይደል? አረ ተይ አረግ፣ ይህ ጊዜሩን አይን በእንጨት አትውጊ። እስኪ ደውልላት። መች ታነሳለች? ባህሪዋን እያወቅሽው ችግር ገጥሟት እንዳይሆን። እስከ ዛሬ ድረስ የሌለ ችግር ዛሬ ደግሞ ችግር ይገጥማታል ትያለሽ? አረ ተው ፈጣሪ በሴት ጎረምሳ አትቅጣኝ። ይህኔ ማዘርና ፋዘርሽ ደግሶልሽ ይሆናል። ቤት ሁሉ ላሽ ቤት ይነጋል እንጂ እኔ ሳልገባ አይተኙ። ሲያሳዝኑ በእናትሽ። እኔ ራሱ በጣም ያሳዝንኛል፣ ግን ምን ላድርግ፣ አንተን በጣም ወድሃለሁ። እሱማ ለእኔም ነው የሚሰማኝ፣ ሰዓቱ እንዴት እንደሚሄድ። እንደዛ ከሆነማ ተጋብተን ስንኖር 50ና 60 አመቱ የአምስትና የስድስት አመት ያህል ላሽሉ ሊያልፍ ነው። የአምስትና የስድስት ወር ብትይ ማንን ፈርተሽ? እድሜያችንን በደስታ ነው የምናጠፋው። እንዴታ፣ መጀመሪያ ትልቅ እርሻ ከመንግስት እንከፍላለን፣ ከዛ ትልቅ የጫት ማሳ እናደርገዋለን። የጫት ማሳ? የጫት ማሳ። መጀመሪያ በምንወላቸው ሁለትና ሶስት ልጆች እናስጠብቃለን። ከዛ እስከሚበቃን ድረስ ፈታ እያልን እንገባለን። አቡዬ፣ ህልማችን ከተሳካ አላውቅም፣ ብቻ በጣም ደስተኛ ነው የምንሆነው። በሻውን ግቢ። እስኪ ለመጨረሻ መለያ አንድ ሲጋራ ለኩስ። ሲጋራ ሳምባን ይጎዳል፣ ስለዚህ ቀንሽ። ሳምባ እንደሚጎዳ ለምንድን ነው አሁን የምትነግረኝ? ነገም እነግርሻለሁ ማሪ። ጥሎብኝ ሳምባይን ስጠላው። አትቀልጂ፣ ይህን የጫት ማሳ እውን ባላረገው ምን አላቡቤ። አንተ እህ ካሉ የሲጋራ ፋብሪካ መገነባሉ ትላለህ? በደንብ አድርጌ ነው፣ ያውም ከጫት ማሳው ጎን። በል እስኪ እናያለን። በይ በሩን ክፈችና ግቢ። በአጥር ነው የምገባው። አንቺ ብድ በይ፣ ጠንቀቅ በይ፣ እንዳትወርቂ። ደግሞ በስለትም አልወርቅም። እኔም እንድትወርቂ ያደሳል። በልቸው ቻው። የት አባሽ ነው የምትገቢው? እየጠበቅንሽ አይደለም እንዴ? እንዳው ለመሆኑ ቤተ ክርስቲያን ወይ ትምህርት ቤት እንደዋለ ሰው ጅንን ብለሽ ስትገቢ ትንሽ አታፍሪም? ምን አይነት ብልግና ነው? ምን አይነት እንደው የሰው አመለካከት እንኳን አይኖርሽም። ቆይ ግን አንቺ እስከ መቼ ነው በኩለ ሌሊት እንደዚህ የምትገቢ? ምንድን ነው ችግርሽ? እስኪ ንገሪ። ተይ ተይ፣ ጅን እንዳታስችኝ። በተከበርኩበት ሰፈር አታዋርጅኝ። ምንድን ነው ፍላጎትሽ? የምትፈልጊውን እስኪ ንገሪኝ። ተናገሪ እንጂ ምን ይዘጋሻል? እንደ ወንድ በደረቅ ሌሊት መግባት ምንድን ነው? ምን ማለት ነው? መቼ ነው ግን አንቺ የምትስተካከዩ? መልሽልኝ እንጂ ዱዳ። አባዬ አባዬ አትበይ። እንደ አንቺ ያለ ዱርዬ ልጅ የለኝም። እስኪ ዞር ብለሽ ጓደኞችሽን ተመልከች። ስራቸውን ይዘው አግብተው ወልደው ወላጆቻቸውን አስከብረዋል። አንቺ መቼ ነው እኛን እንደዚህ አድርገሽ የምታስከብሪኝ? እንደ እንስሳ ቅጠሉ አንት ብላ እንጂ መች እንደ ሰው ታስባለች? እስኪ እኛንም ከድካም ገላግኝ። ከመሳቀቅ አድኝ እባክሽ፣ እባክሽ። እበት እበት ነሽ። እንደው ልክ እስክ ስራንት ማለት ነበረ። አስቀያ እንብላ እንብላ፣ ባህላችን ነው። እንጠጣ እንጠጣ፣ ባህላችን። እይ መሲ፣ የተመልከቻት አታምርም? ማረን፣ ሂድና እዛው የምትፈልግበት ቦታ ፈልግ። ኦ ይቅርታ፣ እንደዚህ የሚያስቆጣሽ ይችላል መሰለኝ ነው። ለምን አያስቆጣኝም? ከኔ ጋር ሆነ ከዛ ሴት ስታሰጥ ስታደንቅ ትንሽ አታፍርም? ከአንቺ ትበልጫለች እኮ አላልኩም፣ ግን ያት እስኪ አታምርም? ምን ሆነ ቆንጆ? ንገረኝ እስኪ ምን ሆነ ቆንጆ? እሺ በቃ ተረጋጊ። አልረጋጋም። ሁለተኛ እኔ ፊት አይንህን ሌላ ሴት ጋር ብታረግ በጩቤ ነው መወጋክ። እሺ በቃ ይቅርታ። አንቺ ወንድ አድንቀሽ አታውቂም?
እና ቢሆንስ ምላሽ መሆኑ ነው? እሺ በቃ እኔ ሚስት እንደው በልጆቻችን በጫቱ ማሳችን እብድ መቼም እቺ የጫት ማሳ ነገር ነፍስሽ ነቻ በልጆቻችን ስላኩርፈሽ እቺን የጫት ማሳ ሳነሳሳግሽ ሻም ቦታን ቀይር እዛው ጀለሶቻችን ጋር ሄደን ተሳር ነው ዘሻለ አዎ በእናት እዛ ሄደን ተጫጫስ በቃ ቢሽን ተስ እንደው እኔም ልህ የዚች ልጅ ነገር እንዴት እናርግ ትለኛለህ? እኔም ገራ ገብቶኛል እንዴት እንደምንመልስ? አብራዋት የሚውሉት ጓደኞቿ ሁሉም ከሷ የባሱ ሱሰኞች ናቸው። እንዴት አርገን እንለያታለን ብለህ ነው? ደና የተባሉት ልጆችማ አግብተው ወልደው ቤተሰቦቻቸውን አስከብረዋል። እነሱማ የታደሉ ናቸው። እኛን አትታደሉ ብሎን ነው እንጂ። አንድም ትልቅ ወንድሟ ነው የሚያበላሻት። እንዴት? እሱ በሚልክላት ገንዘብ ነው እንደዚህ የምትሆነው። እና ለምን እንዳይልክላት አናደርገው? እንደሱማ አይደለም። እንዴት አድርጎ እንደሚወዳት ታውቂ የለም? ባይሆን ስራ እንዲያስጀምራት መንገር አለብን። እንደሱ ይሆናል ብለህ ነው? እስኪ እንሞክራለን። በይ እስኪ ሲደውል ሁሉንም ነገር እናወራዋለን። እና እሷን መቼ ነው የምናናግራት? እሱ አይደለ ዋና ፈተና? መቼ እንደዚህ ትቀመጥና? አይ ለማንኛውም ከኔ አንተን ስለምትፈራ ተዘጋጅበት። አሁን እኔ ምግብ ላቀርብ። እሺ። ዛሬ ደግሞ ፈታ ይያል ነው የምናድረው። ምን ታገኛ? እንቀበበሉ ጨላል። ያምን ጨላል? አንድ ጀለሴ በደለኝ ቀን የተበደረኝ ጀላ አሁን በከፈኝ ቀን ከነወለዱ ልጅ ነኝ። እና ለምን አብረን አንሄድም? አረጣጥ የለውም ምሳል በላሽ ማር ቤትሽ በልተሽ ውጪ። ቤተሰቦችሽም ደስ ይበላቸው። ብርቅዬ እንሰውንሽባቸው። አንተ ጀዝባ እኔ ነኝ እንስሳ? እንደዛ አይደል የሚሉ? ጫት የሚበላ እንስሳ ነው አይደል የሚሉት? ይገርማሉ እኮ። እነሱም እኛም እንበላው ቅጠል ነው። ታዲያ እንደነ ስላለ መሰለ ጫቱን በእንጀራ እንቃ? ዝም አትያቸውም? ይልቅ አቡጂ ሰሞኑ ወንድሜ በርከት ያለ ጨላ ይልክልናል። ያምርሽ ነው? አቡሙት ፈታ ለማለት ተዘጋጅ። አረ ጣጣ የለውም እንደውም ከዚህ በኋላ ለምንም ስራ ልዘጋጅም ፈታ ለማለት ብቻ ነው የምዘጋጀው። በልሽ ደግሞ እንዳዘገይ ቀፋፊ የወለዱ መጠን ከፍ ለማድረግ ነው እንጂ እንደጨረስኩ ወደ ነው ማጮች። በቃ ቆይ አንቺ ምንድነው ሐሳብሽ? ቆይ ተዋት እስቲ በልታ ትጨርስ። እንዳንቅሽ እናቴ ኋላ እንጣልሽ። እስከ መቼ ነው አንገታችንን አስደፍተሽ የምትኖሪ? ምንድነው ልብላበት እንጂ አፈርቢ እየተረገምሽ። ተዋት በልታ ትጨርስ። በይ እናቴ ላንቺ ብሎ እኮ ነው። በይ እንዳንቅሽ ያንቺ አይደለ በቃ። አረ ትንሽ ቢ ቢናት ንገር እንጂ ምንድነው ችግርሽ? የምን ችግር ነው ደሞ? በየሜዳው እንደ ዱርዬ የምትንዘላዘዩ ለምንድን ነው? እንግዲህ ልጄ ከወንድምሽ ጋር በመነጋገርና ትንሽ የገንዘብ ድጋፍ እንዲያደርግልሽ ለመመካከር ነው ካንቺ ጋር የመጣነው። አቡ ምንድነው የምትሉኝ? ደሞ የኔ ልጅ የሰው ልጅ የሚከበረው ስራ በመስራት ነው። ትዳርም የሚመጣው እንዲተሰብስቦ በመቀመጥ። አዎ ወላጅ እንደሌለው በየሜዳው እየዞርሽ እየተንዘላዘልሽ የምታሰድቢ። መስራት የምትፈልጊው ስራ ምንድን ነው ግን እስኪ ንገሪ። እኔ ምንም መስራት አልፈልግም። እንዲህ ተመችቶኛል። እንዲህ ብለሽ ስትናገሪ ትንሽ አታፍሪም? እንዴት ሰው ዱርዬነትን ይፈልጋል? እውነቱን ነው ልጄ። ምንድን ነው መስራት የምትፈልጊው? መቼ ነው እንደ ሰው የምትኖሪው? ውይ በእናታችሁ ተውኝ። ለምን አባሽ ነው የምተውሽ? መቼም አንዴ የኔ ጉድ ሆነሽ ተፈጥረሻል። በቃ ለእኛም ንገሪንና እኛም እንዘጋጅ፣ በየሰፈሩ የምንሰደብበት ይብቃል። እስኪ አስጨቅጭቁኝ፣ አስነዝንዙኝ። ምን አልሽ አንቺ ባለጌ? ምን ማለት ነው አስጨቅጭቁኝ ማለት? እንስሳማ ከአንቺ የበለጠ ጥቅም ይሰጣል። እስቲ ቀዝቀዝ በሉ፣ ረጋ ብላችሁ ተነጋገሩ። እንስሳ የሚሻል ከሆነ ሄደ እንስሳ ፈለት ይሻላል። ከዚህ በኋላ ግን በሞራሌ ላይ እንድትረማመድ አልፈልግም። ለመሆኑ አንቺ ሞራል የሚሉት ነገር አለሽ? ሂጅ ከዚህ ሂጅ። አንቺ ሙሉ ባለ ሞራል
የማናት አብሙት በጣም ሰልችቶኛል እነሱ እኮ የሚፈልጉት እንደ ልጅነቴ እንደ ሸንኩሊት እንደሆነላቸው ነው ታዲያ ለምን አሪፍ ልጅ ወልደን አንስታችሁ ቃል ልጅ እኔም ሰልችቶኛል መስዬ በጣም ምርጥ ሰው እኮ ነሽ ለኔ ብለሽ የከፈልሽውን ዋጋ መቼም አረሰው ለኔ ብለሽ ሱስት ገባሽ መጀመሪያማ ላንተ ብዬ ነበር ሱስት የገባሁት ከዛም በኋላ ግን ሱሴን ካንተ በላይ ወደድኩት ስነ ስርዓት መስዬ እንደዚህ አይነት ቀልድ አልፈልግም ምን ዋላ መንከበተ ደሞ ብዬ ከሷን እሺ ከሱስ ጋር ተወዳድሪ አታስባብዬ በመድር ላይ አንተ ቦታ ማንንም አይወስድም እንደዛ ስትይን ትልቅ ተስፋ ይሰማኛል ላንተ ስልኮን በሰውሽ እየተኩት ላንተ ስል በየቀኑ እንደዚህ ምን ተታረከው እሱን ቀለል አድርገሽ ተመልከች ሁሉም ነገር ይስተካከለ እኔ ግን በጣም ሰለቸኝ ለሜድ አስብና አይመሮስ የሚመጣው ነገር ያጭቅጭቃቸው ነው ለለሜድ አስብና ደሞ ወንድሜን አስከፋውሎ ብይስ ለማስብ ይሄዳል ለወንድምሽ ያለሽ ፍቅር ግን የሚገርም ነው እሱ ራሱ በጣም ይወደኛል ይሄን ሁሉ ወሬ ከና አባዬ እየተቀበለ ራሱ እኔን ከመድረስ መቼ ወደ ኋላ አለ እሱስ ልክ ነሽ እሱ ባይኖር መሽፈታንል ነበር ለዛ ብቻ ሳይሆን አጠገቤ ስለማይኖር እንድቹ ያፍቀኛል ፍቱን ባያቸው እነሱ አለማቸውን ቀጭተው ነው ባንቺ አለም ሊቀልዱ አትፍቀጅላቸው እሺ ወደፊት ባልይ አሁንም ባልሽ ነኝ አንድ ላይ ስለማንኖር ወረቀት ስለሌለን ወረቀት ቁጥራ ነገር ነው አንድ ቀልጆች ወልደን በሰላም እንኖራለን ከሱሳችንም እንላቀቅ ይሆናል አይ ቻባባት የጫት ማሳችንን ለማስቀልበስ ታስበ የተባለች ትመስላለች በማይመጣው መጣውብህ በደሜ ነው የመጣሽብኝ በእኔ ልከፍሽ ይኸውልህ ልጄ እኔም አባቴ መክረን አልሳካልን ብሎናል አሁን ያለህን ተስፋ አንተ ብቻ ነህ ይሄን ያክል አስቸጋሪ ልጅ ሆናለች ማለት ነው አይ ልጄ ተበላሽታለች በጣም ተቸግረናል አዋዋሏም ጥሩ አይደለም አባቴም ነጋ ጠባ ከሷ ጋር ሲነታረክ በሽተኛ ሆኖልሃል ቶሎ እንዲሞት ካልፈለክ አንድ መላ ብትፈልግ ጥሩ ነው አረታይ ማይ ሞት እንጂ ሊያው ምን አመጣው በዚህ ከቀጠለማ መሞቱ ማይቀርም እህትህን መክረህ መልስ እሺ ማይ ሁሉንም ማስተካከላለሁ አይ ልጄ እኔና አባቴማ ተመካክረን የሆነ ገንዘብ ልከህላት የሆነ ስራ ብትጀምር ብለን አስበን ነበር ከሱሱም ከምንም ለማላቀቅ ስራ መስራትማ እንደማትወድ የታወቀ ነው ግን ሌላ መፍቴ እንፈልጋለን አይ እኛማ ከኛ አንተ ትሻል ብለን እዛው ያለህበት ሀገር ወስደሃት እንደው ህይወቷን ብትቀይራት ይሻላል ብለን አስበን ነበር አይማዬ እዚህ ለማምጣት ያልሞከርኩት ነገር የለም ግን እዛ የጀመረችው ፍቅር ስላለ እንቢ አለች ፍቅር አለች ልጄ ከእንዴት አይነት ቆሻሻ ልጆች ጋር የምትውል መሰለህ ፍቅር እኮ መልካም ህይወትን የሚያመጣ እንጂ እንዲህ የሚያስት ከሆነ ቢቀር አይሻልም አይማዬ ብዙ አታስቢ አሁን የሚያስፈልግ ነገር ምን አለ የቸገራችሁ አረ ሙሉ ነው ልጄ ምን ጎሎ አንተ ካለህ ምን ይጎልብናል እንግዲያውስ ጥሩ አባዬንም ሰላም በይልኝ ሁሉንም ነገር እናወራለን እሺ እኔ ልጅ እሺ ደህና ሁንልኝ ደህና ሁኑ እሺ ቻው እንግዲህ ከወንድሟ ጋራ ስንነጋገር እሱ ያለበት ሀገር እንደሚወስዳትና እሷ ግን እዚህ ፍቅር እያለች በእድሜዋ እንደምትቀድድ ነግሮኛል ምን ብናደርግ ይሻላል ደሞ ፍቅር ደሞ በዚህ ዘመን ደግሞ የሚያስመካ ነው የምን ፍቅር ነው እንደው አትታደሉ ቢለን ነው እንጂ የሰው ልጅ ሊሄድባት የሚፈልጋ ሀገር እሷ አድሉን አግኝታ ወንድሟን እዛ አስቀምጦላት አልሄድም ማለት ምን ይሉታል ትሄዳለች ብያለሁ ትሄዳለች በዚህ ሰፈር እንደሆነ አሳልቀብኛለች ትሄዳለች ብያለሁ መች የምትሰማ ሆነ እሷ በማን እናስመክራት ወይኔ አባት የጎረቤት ልጅ ምክሬ እንዳላስተካከልኩ የራሴ አቅተኝ እንግዲህ ምን ይደረግ አንዴ አትታደሉ ብሎናል ጣት ገማተ ብሎ ተቆርጦ አይጣል ምን ይደረጋል ለፈጣሪ መስጠት ብቻ ነው ለማንኛውም ጧት እናናግራታለን ስካሮ ከበረደላት በኋላ እንግዲህ ምን ይደረጋል ዛሬ ደግሞ እንዴት አመሻችሁ ማቲ እንዴት አመሻችሁ ማይ ምን እንዴት አመሻችሁ ታያለሽ እንዴት አደራችሁ በይ እንጂ አንቺን ቁጭ ብለን እኮ ሊነጋ እኮ ነው ምን ቀረው በቃ ተዋት አሁን ደክማታል ሂጂ ግቢና ተኝ ቆይ ማይም አባይም
አንዴ አሜሪካ ካየሽ አንዴ ስራ ካልሰራሽ የሚሉኝ ቆይ ለምንድን ነው አንተ የነገርካቸው? እኔ ምንም በያልነገርኳቸው መስዬ እነሱ ግን በጣም ተማረውብሻል። ታቃቸው ይል እንዴ እነሱ ምን ያህል ወጋ ጣባቂ እንደሆኑ? ምን መሰለሽ መስዬ የኛ ዘመንና የነሱ ዘመን በጣም የተለያየ ነው። ግን አንዳንዴም እነሱን ለመረዳት ሞክሪ። ቆይ አንተም እኔ ስራን ስራ ነው የምትፈልገው? ስራ መስራት እንደማትወጪ አውቃለሁ። ግን እዚህ ብትመጪ ቀለል ያለ ስራ መስራት ትችያለሽ። አንተ እንኳን ትረዳኝ እንጂ ወንድሜ፣ አንተም ለነሱ አቡን ለማንጠቂ ነው የምመጣው። እንደሱ አይደለም መስዬ፣ ያልሽ ሁሉ ልክ ነው። አንዳንዴ ግን ቤተሰቦችሽን ስሚ። ቤተሰቦቼን አልወዳቸውም፣ ስለዚህ ምክራቸውንም አልቀበልም። እኔን ግን ትወጂኝ ያለሽ አይደል? ስለዚህ ስለ እኔ ብለሽ ቆም ብለሽ አስቢ። አንተን የምወድህ ስለምትረዳኝ ነው። ይልቅ ብር ጨርሻለሁ፣ ላክልኝ። ለጥሩ ነገር ማታዩ ከሆነ ቶሎ ቶሎ መላክ እቸገራለሁ መስዬ። የእነሱ ምክር ሰምተህ ብር መላክ ታቆም ነው? ለካ አትወደኝም። የምትወደኝ ይመስለኝ ነበር። አዳምጪኛ፣ እኔ እኮ እንደዛ ማለት አይደለም። ግን ወንድሜ፣ ስሜታዊ ሆኜ ተናገርኩ፣ ስለምወድ ነው። ይቅርታ እሺ። እኔ ይቅርታ መጠየቅ ያለብኝ? አበሳጭችሻለሁ። ምንም ያህል ብበሳጭብህ አላኮርፍም፣ ያው ወንድሜ ነሃ። አንቺን ወልደን አሳድገን እዚህ ደረጃ ላይ አድርሰናል። ማንም ሰው የወለደው ልጁ ደግሞ አድጎ ተምሮ ጥሩ ደረጃ ላይ ሲደርስለት ደስ ይለዋል እንጂ የትም ተበላሽቶ እንዲወድቅ አይፈልግም። ወንድምሽ ከአሜሪካን ሀገር ሂጂ ብንልሽ አሻፈረኝ ብለሻል። አሁን ደግሞ እኛ ይሄ ፍቅረኛ የምትይውን ልጅ እንድትታይ ወስነናል። እውነት ነው እናትሽ የምትለው ላንቺ ብላ ነው። እሱ ምን አደረገልሽ? ምን ሰራልሽ? አባዬ ማይ የሚሆነኝን የማውቀው እኔ። አንዱን ትመርጫለሽ፣ ወይ እኛን ወይ ይሄ ፍቅረኛ የምትዩ። ይቅርታ አባዬ፣ አቡን ጥዬ አሜሪካን መሄድ ስራ መስራትም አልፈልግም። ቆይ ምንድን ነው ያስነካሽ? ለምንድን ነው አንቺ የወላጆችሽን ምክር ማትሰሚ? የማይጠቅመኝንም ምክር አልቀበልም አባዬ። እጪ ባለጌ፣ ሂድ ውጪ፣ ውጪ ልክስ አንተንማ በጣም ጠምደውሃል። አሁንማ አንተን ካልተውሽ ብሎ እየነዘነዙኝ ነው። ቆይ ምን አድርግ ነው የሚሉኝ? ሀብታም ስላልሆንኩ ነው እንደዚህ የተጸየፉ? እነሱ ባይወድክ እኔ ወድሄን እንደምን ቸገረ? ቢሆንም አንቺ ላይ ጫና እያሳደሩ እኔን ለመጉዳት መሞከራቸው ደስ አይልም። ፈራህ እንዴ ውዴ? የምታጣ ይመስሎ ተሰማክ? ለምን አልፈራ መሲ? እንደ ህይወት የምወድሽ ሰው እኮ ነሽ። ምነው ይህን ያህል ትወደኛለህ ለማለት ነው? ምን ማለት ነው? ነግሬሻለሁ እኮ መሲ፣ ማንም ሰው ከአንቺ እንዲለኝ አልፈልግም። ቆይ ከጫት ማሳክም ታስፈልጠኛለህ? አትቀልጂ መሲ፣ የያዝነው ጉዳይ በጣም የሚያሳስብ ነው። እኔ አንቺን ካጣሁ ራሴን ነው የማጠፉ። እና በጣም ወድሃለሁ፣ የወደፊቱ ባሌና የጫት ማሳ አስተዳዳሪ። እኔ የምልሽ መሲ፣ አንተ የምትለኝ አቡዬ፣ ለምን ለወላጆችሽ መድኃኒት አንሰጠችው? ምን ምን ማለት ነው አንተ? አረ መሲ አደንግጪ፣ ስሙ መድኃኒት ሲባል አስደነገጠሽ እንጂ ጉዳዩ መች ገባሽ? አቡሙት፣ ይህን ካንተ አልጠብቅም። ምንም ቢሆን እኮ ወልደው ያሳደጉኝ ቤተሰቦቼ ናቸው። እኔ መርዝ አላልኩም። እኔ እንደዚህማ ጨካኝ አይደለሁም። ልንሰጣቸው የፈለግከው? አንድ ጓደኛ ቤተሰቦች እንደዚህ ያዛ እያደረጉ አማሮት ነበር። ከዛ የሆነች አሪፍ መድኃኒት አግኝቶ ምንም ጤና ላይ ጉዳት አያደርስም። እሱን ከሰጣቸው በኋላ ተስተካከሉ። በቃ አሁን ብታያቸው ፍቅራቸው ራሱ ያስቀና። ካላመንሽ ለምን ደውዬ አላሰማሽም? ቅር አሰማሽ? ይኸው ስሚ፣ ይሰማሻል ጀለሲ? ያ በቀደም ለቤተሰቦችሽ የገጨሻቸው መድኃኒት ምን ነበረ? አሁን ሳመንሽ? ተጠራጥሬህ አይደለም ግን ፈራው። አታምኝኝም? አምንሃለሁ። በቃ ሞክሪ። እሺ፣ አስብበታለሁ። አዘጋጅልሻለሁ። በቃ Thank you.
ሄሎ ያን ነገር አዘጋጀህልኝ? እሺ በቃ ነገ ጧት መጥቼ ወስደዋለሁ። ምንም አልሆንኩም። ደህና ነኝ ደህና ነኝ። ቅርበለኝ አባቴ ቅርበለኝ። ምነው ተነሽ የኔ ልጅ ተነሽ ተነሽ ተነሽ። እኔ እኮ ላንቺ ብዬ እኮ ነው። እኔ እና ተነሽ። እኔ ምንም ቅርብዬሻለሁ። ተመስገን ተመስገን ጌታዬ። አንተ ምን ይሳናሃል? ልጄ መለስክልኝ፣ ተመስገን። የኔ ልጅ ዋናው መጸጸትሽ ነው። ልብ ገዝተሽ ስላየንሽ ደስ ብሎናል። እኔ እናንተ ማስቀየም ፈልጌ አይደለም፣ በድያቸዋለሁ። ከዚህ በኋላ የምትሉኝን ሁሉ አደርጋለሁ። ተመስገን ተመስገን። እኔ ጌታ የስለቴን ጧፍ አመጣለሁ። ተመስገን። ደግሞሽ አይደል የገባሽው? እናትሽ ቁርስ ታቅርብልሽ። አባዬ አብረን ነው የምንበላው። ይኸው እኛ አሁን በላን፣ የተጣደውን ሻይ እየጠበቅን ነው። እኔ ላቅርብ አባዬ? ውይ የኔ ነገር፣ ሻውን ረስቼው። ለነገሩ በደስታ ብዛት ልሞት ነበረ። አሁን ይዤው እመጣለሁ። አንቺማ ቁርስ ቤ እባክሽ ቁርስ አቅርቢላት። አይሆንም አባዬ፣ ለመደርኳችሁ ነገር መካሻ እንዲሆነ እኔ ስራ የምሰራው። ሻይ ቆይ ሻይ ይዤ ልምጣ። ተመስገን ተመስገን ጌታዬ፣ አንተ ምን ይሳናሃል? ተመስገን ልጄ መለስክልኝ። እሰይ መድኃኒዓለም ስለት ይሰማ የለ እንዴ? እውነት ነው። እኔ የምትመለስ አልመሰለኝም ነበር። መጣሽልኝ የኔ ልጅ። ቁርስ ሰዓት ባያደከምንሽ እኮ። አሁን በላለው ማያ፣ አታስቢ። ተባረክ የኔ ልጅ፣ ለቁም ነገር ያብቃሽ። አሜን አባዬ። በሉ ሻይ ጠጡ፣ አይቀዝቅዝባችሁ። ዋንጭ ሚስት